ሰላም እንደምቆያችሁ ውድ ሁለት ማዘን ዩቲዩብ ቻናል ተከታታዮች ሁላችሁም እንደምታውቁት በዚህ ቻናል በስፋት በግል የሚሰሩና ከአነስተኛ እስከ ከፍተኛ የመነሻ ካፒታል የሚሰሩ አዋጭ ስራዎች ይዳሰሳሉ። እንዲሁም በቅናሽ የምናቀርባቸው የርቀት ስልጠናዎች ወይም ማኑዋሎች ማለትም የአጃክስ የድረስ ሳሙና፣ የኦሞ የፈሳሽ ሳሙና እንዲሁም የተለያዩ ፎርሙላዎችን ከኛ በመግዛት ከመቶ በላይ ሰዎች የራሳቸው ትርፋማ ስራዎች ላይ ተሰማርተው ይገኛሉ። ስለዚህም የራስ ስራ የመሰለ ነገር የለምና ትርፋማ ስራ የመጀመር እቅድ ያላችሁ ከታች ባስቀምጥላችሁ ስልክ በመደወል ታገኙናላችሁ። በቻናላችን አዲስ ሆናችሁ ሰብስክራይብ እንዲሁም ቪዲዮውን ከመጀመራችሁ በፊት ላይክ ማድረግ እንዳትረሱ። ብናደር ሁልጊዜ እንደምላችሁ በመሰረበ ጊዜ የሴፍቲ ማቴሪያሎች ማለትም ጓንት፣ ማስክ እና ማዘር መጠቀም መርሳት የለብንም። በመቀጠል ኮስቲክ ሶዳ ወደ በርሜሉ ጨምረን እናማስላለን። በመቀጠል ላብሳ በርሜላችን ውስጥ ጨምረን እናዋህዳለን። በመቀጠል ጨው ወደ በርሜላችን ውስጥ ጨምረን እናማስላለን። በመቀጠል SLS ጨምረን በደንብ እናዋደል። በመቀጠል ሲዲ በመጀመር እናማስላለን። እንዲሁም በመቀጠል CMC ወደ በርሜላችን ጨምረን እናማስላለን።
በመጨረሻም ፐርፊውም ወይም ሽቱ ወደ በርሜሉ በመጨመር በደንብ ማማሰል እንችላለን። ውድ ቻናላችን ተመልካቾች ቪዲዮውን ከወደዳችሁት ላይክ እንዲሁም አዲስ ሆናችሁ Subscribe በማድረግ ቤተሰብ ይሁኑ። በተሻለ ፕሮግራም እስክንገናኝ ድረስ ሰላም ቆዩ።